የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው። ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ እስላም አላህ ባስቀመጠው መልኩ ተከታዮች አልነበሩ። ምንም እንኳን በተለያየ መልኩ ቀደምት የነበረውን የኢብራሂምን መንገድ ለማወቅ ለመመራመር ተፈኩር በማድረግ የጃሂልያው መንገድ ልክ አይደለም ብለው ቢያምኑም ነቢይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና እነዛ የመጀመሪያዎቹ ሙስሊሞች بسم الله الرحمن الرحيم الحمد لله رب العالمين اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى اله وصحبه وسلم اما بعد عند نغغر سمعتي نبر سيداتين صلى الله عليه وسلم انيام يهون كساچو جمرو منامن سلمتيناچو كساچو جمرو كلاچنم سلمتينن بورس اسلامنا نالوسدن بسكر يميل نغغر احمدين جبلن سمعتي بطاون يدنغتكو ثاندنيا ሁለተኛ ደግሞ በእልም ደረጃ ማንን ተከትሎ ነው ወይስ ዝም ብሎ በአምሮና በዚህ ነገር ስለታየኝ ተብሎ ነው የተወረው? ከማን ተይዞ ነው እንደዚህ ሊባል የሚችለው? ይሄኮ የእልም ጉዳይ ነው። ከሰሃባ ተይዟል ወይስ ከታቢዒዎች ሰልመዋል የሚባለው ነገር ያስፈሪ ነገር ነው። ላኪን ደግሞ ዑለማው ያሉትን ስናይ ደግሞ እንደዚህ አይነት ይሄን ነገር ማለት ራሱ አሳፋሪና ከሰይዳችን ሰለላሁ ዐለይሂ ወሰለም ክብር ጋር የማይመጥን ነገር ወላሂ። ከዚህ ሌላ አንዳንድ ኖርማል ነገራቶችን እንኳን ለማለት ዑለማዎቹ አደብ ይዛሉ። አይደለም እንደዚህ አይነት ከዑለማው ጋር ሙሉ የሚጋጭ የሰይዳችንን ሰለላሁ ዐለይሂ ወሰለም ክብርን የሚያወርድ እንደ ቀላል ነገር ሲወራ አብዙ ደግሞ እስልምናን አውቃለሁ ይመራለሁ ከሚባሉ አክቲቪስቶች ይሄን ነገር ሲሰማ በጣም ያሳዝነኛል። ዒልም ከዓሊም እንጂ ከእንደዚህ አይነት ነገር አይወሰድም። ስለዚህ ነብያችንን ሰለላሁ ዐለይሂ ወሰለም ሰለምቴናቸው ለማለት ሲፈልግ ሰለምቴ ማለትን ማለት ነው የሚለውን አንደኛ ማወቅ አለብን። ሰለምቴ የምትለው አቃል እኮ አንድ ሌላን ከመገዛ ነገር ወደ እስልምና ወደ አላህ መገዛት ሲዘዋወር ነው ሰለምቴ የሚባለው። ሌላን ነገር ይገዛ ነበር ወይም ሌላ ሃይማኖት ላይ ነበር፣ ከዛ ሃይማኖት ወደ አላህ ጌትነት አላህን ብቻ ጌታ የሚያደርግ ሃይማኖት እስልምና የሚባለው ወደዛ ሲገባ ነው ሙስሊም የሚባለው እንጂ ህግጋቶችን ወይም ደግሞ ሸሪዓዎችን ምናምን ነገር ያን ሲያውቅ አይደለም ሙስሊም የሚባለው። ይሄን ሲያምን ነው የጌትነቱን የአላህን ጌትነት ሲያምን ነው ሙስሊም የሚባለው። ስለዚህ ከዚህ ውጤት ምን ይዘው ነብያችን ሰለላሁ ዐለይሂ ወሰለም ሰለምቴ ከሆኑ ከዛ ቤት የሚገዙት ጌታ ነበር ነው ሙስሊም አይባሉም ነበር ነው? ቢዕሳ ከመምጣቱ በፊት ነብይነታቸው ከመምጣታቸው በፊት ሙእሚን አይባሉም ነበር? ይሄ በጣም አሳፋሪ ንግግር ነው። ስለዚህ ጉዳይ ሰይድ አልሐፊዝ ኢብኑ ረጀብ ለጣኢፍ አልማዕሪፍ የሚባል ኪታባቸው ላይ ያወሩ ምን ይላሉ? عند حديث الله عرباض بن ساريه السلمي رضي الله عنه كان نبي اجن صلى الله عليه وعلى اله وصحبه وسلم يزغبوت معناته ان امام احمد يزغبوت ان امام حاكم مستدرك لا يتكسوت حديث الله حديث صحيح الاسناد يالوت معناته يا حديث من الى الرسول صلى الله عليه وسلم اني عند الله في ام الكتاب لخاتم النبي اني الله جل جلاله غا بس علم الله جل جلاله غا ወይም ደግሞ በለውሐ አልመህፉዝ ራሱ አላህ ጋር ኻተም ነብይን ያንቢያዎች ሁሉ ኺታም መጨረሻ መሆኔ የታወቀ ነው ብለዋል ነኝ ብለዋል። የዛን ጊዜ አደም አለይሂ ሰላም ለሙንጀዲሉን ፍጥነቲ አደም ገና ጭቃ የነበረ ጊዜ የተወከ የነበረ ጊዜ ማለት ነው ሳይፈጠር ሳይሰራ ሰይድን አደም እኔ ግን ነብይ መሆኔ ያንቢያዎች ሁሉ ኻቲም መሆኔ ይሄ ነገር ከዛን ጊዜ ጀምሮ ነበር ይላሉ። ይሄ ምንን ያሳያል? ነብያችን ሰለላሁ ዐለይሂ ወሰለም لم يزل على التوحيد منذ نشاء كولدتاچو جمرو توحيد لا اندنبرون يمياسايو بل قالوا حافظ ابن رجب الحنبلي بل يستدل بزي نجر دليل لنادرج انشلالن نبياچن صلى الله عليه وسلم كولدتاچو جمرو نبيناچو لمالت راسو ماسرج ادرغن لناقرب انشلالن لمن سيبالو نبيينتاچو اكو يثبتهونا يترغاغتو ماشي نبرالو كزان غزي جمرو نبرى سيدنا ادم ጭቃ የነበሩ ይያለ ማለት ነው። ይሄ ምንን ያሳያል? አይደለም
ሙስሊም ሙእሚን ናቸው የሚለውን ልንከራከር አይደለም። ነብይ ናቸው ሊያስ ብለን ራሱ ይችላል መሻይኮቻችን አውሊያዎቹ ሳሊሆቹ እንደሚሉት ማለት ነው። ከዛ በኋላ አንድ ቂሳ ይጠቅሳሉ ሰይድ ሐፊዝ ኢብኑ ረጀብ አልሐምዳኒ ኢማም አህመድ ኢብኑ ሐንበል ይጠይቋቸዋል። ምን ይሏቸዋል? ነብያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ነብይነት ከመምጣታቸው በፊት በህዝቦቻቸው ዲን ላይ ነበሩ፣ በዛ አይነት አመለካከት ሃይማኖት ላይ ነበሩ የሚሉ ሰዎች እንዴት ታዩታላችሁ ብሎ ሲጠይቋቸው ምን አሉ ሰይድ አህመድ ኢብኑ ሐንበል? هذا قول سوء ይሄ መጥፎ ንግግር ነው አሉ። ይሄን ንግግር የተናገረው ሰውዬ ከንግግሩ መቆጠብ አለበት፣ ሰው አለመስማት አለባቸው። ወላ ይጃለስ ይሄንም ሰውዬ መቀማመጥን እንዲከለከል መደረግ አለበት አሉ። ከዛ በኋላ ሐንበል ምን አላቸው? እንዴ ይሄ እኮ ጎረቤታችን አበል አባስ የሚባለው ይሄን ነገር ይላል ሲላቸው ሰይድ አህመድ ኢብኑ ሐንበል ምን አሉ? ቃተለሁላህ አላህ ይጣላው ወይም አላህ ይጋደለው አላህ አጥፋው እንደማለት ነው። ወአዩ ሸይን አብቃ ኢዛ ዘዓም ምን አስቀረላችሁ ታዲያ? ረሱላችን ሰለላሁ ዐለይሂ ወሰለም በህዝቦቻቸው ሃይማኖት ላይ ነበሩ የሚል እነሱ እኮ አስናምን ወይም ደግሞ ጣዖታቶችን ነበር የሚገዙት ይላሉ። ነገር ግን ሰለምቴ ናቸው ማለት ሌላ ሃይማኖት ላይ ነበሩ ማለት ነው። ላፈርቅ ኢየሱስን ምናምን የሚገዛውና ጣዖቱን የሚገዛው አንድ ናቸው። ሌላም ሃይማኖት አለን ጣዖት ነውም ነበር የሚገዛው አለን ያው ነው። ከአላህ ሌላ ነው የሚገዛ ካፊር ነው። እንደዛ ነበሩ ነውን? ቀጥሎ ከዛ በኋላ ወደ ሰለምትነት ሄዱት። አሳፋሪ ቃል ነው። ሐታ ሱብሃንአላህ አደባቸውን በጣም ከሰሃባ ጋር ከአንቢያዎች ጋር ምን ያህል አደብ እንዳላቸው የሰለፍ ሳሊህን መሻይኾች ዑለማዎች ሰይድ አህመድ ኢብኑ ሐንበል እዛው ምን ተጠየቁ? እሺ ከዲጃን ሲያገቡ ረሱላችን ሰለላሁ ዐለይሂ ወሰለም እሷ በዛ ሃይማኖት ላይ አልነበረችም ወይ ተብሎ ሲጠየቁ ምን አሉ? ወላሂ ከአደብ ጥግ የደረሰ አደብ ማለት ነው። ምን አሉ? አማ ኸዲጃ ፈላ አቁሉ ሸይአን ስለ ኸዲጃማ አሉ ስለ ኸዲጃ ምንም ነገር አልናገርም፣ ስለሱ ነገር ምንም ነገር አልልም አሉ። ምን ያህል እንዲናት ብለው ራሱ ለመናገር አደባቸውን ሱብሃንአላህ እንሱን አልልም። ነገር ግን ምን ተነቅል ተደርጎ ምን ተዘግቦልናል አሉ፣ የመጀመሪያው በነቢያችን ሰለላሁ ዐለይሂ ወሰለም ያመነች መሆኗን ግን ተዘግቦልናል አሉ። ከዛ ሌላ ግን ከዛ በፊት እንዲነበረች ብዬ ለመናገር ራሱ ምንም ነገር አልናገርም። ይህን ሱብሃንአላህ ትላልቅ ዑለማዎች ሐፊዝ ኢብኑ ረጀብ አልሐንበሊ እንዳልኳችሁ እንደገና ደግሞ እነ ኢማም አልቁርጡቢ ሌሎችም ተፍሲሮቻቸው ላይ ጠቅሰውታል ማለት ነው። ሱብሃንአላህ ጠይብ፣ እንደዚህ ከሆነ ሰይድ አልቃዲ ዒያድ ተፍሲራቸው ላይ ምን ይላሉ? ኢማም አልቁርጡቢ ነቅል አድርገው እሳቸውን ስለ እሳቸው ንግግር ምን ይላሉ? አንቢያዎች ማዕሱም ናቸው፣ የተጠበቁ ናቸው። ከነቢይነታቸው በፊት አላህን ካለማወቅ አላህን አያውቁም ሊባል ጌታን አያውቁም ሊባል ከዚህ ነገር የተጠበቁ ናቸው፣ ወይም ደግሞ የአላህ የጌትነትን ባህሪያቶችን አያውቅም ሊባል የተጠበቁ ናቸው። በዛ ነገር ላይ ሸክ ላይም ቢሆን ጥርጣሬ ራሱ አይገባቸውም ነበር። በዚህ ነገር ላይ ደግሞ የተለያዩ ዘገባዎች መጥቶልናል አንቢያዎች ከእንደዚች አይነት ጉድለት የጠሩ መሆናቸውን ይላሉ። በኢማን በተውሂድ እንደሄዱ ማለት ነው። ይህ ነገር ደግሞ የታወቀ ነው። ሐታ በሌላ ዘገባዎች ላይ ምን ይላሉ? ረሱላችን ሰለላሁ ዐለይሂ ወሰለም ካፊሮች ራሱ በዛ በጣዖት ስም ያረዱትን እርድ ራሱ አይበሉም ነበር፣ አይነኩም ነበር አሉ። የሲራ ሰዎችም ዘግበውልናል አሉ። ምን አሉ? ረሱላችን ሰለላሁ ዐለይሂ ወሰለም ካጎታቸው ሻም ለንግድ በሄዱ ጊዜ ካጎታቸው ጋር ሄዱ ጊዜ ማለት ነው። የዛን ጊዜ እንግዲህ ልጅ በዛ ሰዓት ላይ ሄዱ ጊዜ ምን ብሏቸው ነበረ? አስማላቸው በላትና በዑዛ እስኪ ማልልኝ ሲላቸው ይሃኛው ቡሃይራ የሚባለው ቄስ ምን አሉት? በእነሱ አትጠይቀኝ፣ እንደነሱ ዱንያ ላይ የምጠላው ነገር የለም፣ ምንም ነገር አልጠላም እንደነሱ እንደምጠላው ይላሉ። ይሄ ምን ያሳያል? ኢማን ላይ እንደነበሩ። አዎ የሚገዙበትና ሸሪዓ አለው የለውም የዑለማዎች ኺላፍ አለ። ሰይድና ረሱልላህ ሰለላሁ ዐለይሂ ወሰለም ከቢዕታ በፊት የሚያደርጉት ዒባዳ ጋር አልሒራ ሄደው የተዓበድ እዛ ዒባዳ ያደርጉ ነበረ፣ ይሰግዱ ነበረ። ከሰይድና ኢብራሂም ከዛን ጊዜ መጣ። ይህ በሸሪዓ ነው ወይስ ሸሪዓ አይደለም የሚለው ጉዳይ ላይ የዑለማዎች ኪላፍ አለው። በእምነታቸው ጉዳይ ላይ በአላህ ያምናሉ አያምኑ የሚለው ግን ምንም አይነት ሸክ የሌለው አላህ ከነቢይነት በፊትም ቢሆን ከሽርክ ከኩፍር ከምናምን ነገር የተጠበቁ መሆናቸውን ዑለማዎች እንዳለ ይነግሩናል። ኢማም አልቃዲ ዒያድ ምን ይላሉ? ወለም የንቁል አሐዱ ምን አህል አልአኽባር አንድም ቢሆን
የዘገባዎች የዘጋቢዎች ዑለማዎች የሆነ ነብይ ነብይነትን ተመርጦ ነገር ግን በኩፍርና በሽርክ የታወቀ የነበረ ከዛ በፊት ኩፍርና ሽርክ ላይ የወደቀ ሆኖ ወደ ነብይነትና ወደ ረሱልነት የተመረጠ እንደሌለ ነው የሚነግሩን ይላሉ። በሌላ ንግግራቸው ቃዲ ዒያድ ምን ይላሉ? وانا اقول قال له لاني قريشዎች እኮ ረሱላችንን ሰለላሁ ዐለይሂ ወሰለም በተለያየ ነገር ሲያነውሯቸው ነበር በሆነም ባልሆነም በውሸትም በቅጥፈትም ማለት ነው። ነገር ግን ከነሱ ውስጥ ምንም አላየንም የድሮ ሃይማኖትህን ድሮ መታመንበትን ነገር ትተህ አሁን ወደዚህ መጣህ ምናምን የሚል ግን ምንም አልሰማንባቸው ማለት ነው። ይሄን ነገር ቢያገኙ ኖሮ የበለጠ ትኩረት ሰጥተውት እሳቸውን እንደዛ ያረጋቸው ነበር አሉ። መቼም ጸጥ አይሉ። ቁርጡቢም ተፍሲራቸው ላይ ምን ይላሉ? الصحيح انه صلى الله عليه وسلم كان مؤمنا بالله عز وجل بالله يامنوا من حين نشا الى حين بلوغه على ما تقدم ወደ ነብይነት ደረጃ እስከሚደርሱም ሆነ እስከ ከልጅነታቸው ጀምሮ ሙእሚን ሙስሊም ሆኖ በአላህ አምነው እንጂ ከዛ ነገር ምንም አይነት ነገር የለም ይላሉ። ወለሃዳ በእንደዚህ አይነት መንገር ላይ ደረጃ የደረሰን ነገር ዑለማዎቹ እንዳለ ተአድቦና አምነውበት የመጡት ነገር ያለ ዒልም ያለ ዕውቀት ማን እንዳለው ራሱ ማይታወቅ ንግግር ተነስተው ሰለምቴናችሁ ሲባል ምን ለማለት ነው የተፈለገው እንዴ? አስፈሪ ነገር ነው መጠንቀቅ ያስፈልጋል። ስለዚህ ይሄን ቃል ነብያችን ላይ ሰለላሁ ዐለይሂ ወሰለም ላይ እንትን ኢጥላቅ ማድረግ እሳቸውን በእንደዚህ አይነት ነገር መጠቀም ትልቅ ገፍላ ትልቅ ወንጀል ትልቅ ስህተት ነው። ነብያችንን ሰለላሁ ዐለይሂ ወሰለም ሰለምቴናቸው በሚል አጠራር መጥራት እሳቸውን ጉድ ክብራቸውን የሚያጓድል ነገር ነው። አላህ ይጠብቀን እንጠንቀቅ። صلى الله على سيدنا محمد وعلى اله وصحبه وسلم والحمد لله رب العالمين